ዮናስ መስፍን በደሴ ሆቴል ክፍለ ከተማ የሚኖር 20ዎቹ አጋማሽ ላይ የሚገኝ ወጣት ነው። ከሁለት ዩኒቨርሲቲዎች ሁለት ዲግሪዎችን ይዞ ተመርቋል። የመጀመሪያውን ከሐዋሳ ዩኒቨርሲቲ በዋተር ሰፕላይ ኤንድ ኢንቫይሮንመንታል ኢንጂነሪንግ፣ ሁለተኛውንም እዚያው ሐዋሳ ከሪፍት ቫሊ ዩኒቨርሲቲ በቢዝነስ ማኔጅመንት። ከተመረቀ 3 አመታት የሞሉት ወጣት የሚተዳደርበት ስራ ባለማግኘቱ አሁንም ቤተሰብ ስር ለመኖር መገደዱን ይናገራል። ተምሬ ጨርሻለሁኝ ቆየሁኝ ሳይማሪያ ተማረኝም ቤተሰብ ለራሱ መርዳት አልቻልኩም። አሁንም በቤተሰብ ስር ውስጥ ነኝ፣ ራሴንም መርዳት አልቻልኩም። እንደወጣቱ በዩኒቨርሲቲ ቆይታቸው የተሻለ ውጤትና ተስፋ የነበራቸው ብዙ ጓደኞቹ በስራ ጦት ምክንያት ለተለያዩ ጎጂ ሱሶች እየተዳረጉ ነው። በተለይ አሁን በደሴ አካባቢ ነው ብዙ ጓደኞች አሉኝ፣ ተምረው ስራ ያገኙም እና እንዳለ አብዛኛው ጓደኞቼ ያልተገባ ሱስ ውስጥ ነው ያሉት። ተምሮ እንደዚህ መሆን በጣም ከባድ ነው። አሁን ድሮ የመማር ፍላጎት ነበር፣ አሁን ላይ ያሉት ልጆች ብጠይቃቸው የመማር ፍላጎት የለም ማለት ምን ያሉ እኛን ሲያዩ ቁጭ ብለን ነው ተምራችሁ በቃ እንደዚህ ቁጭ አላችሁ። የሞራልም ለመማር ያለው ጉጉትም ድሮ የነበረው ጉጉት ይጠፋል። መጪው ትውልድ ለራሱ እንዴት እንደሚሆን ያሳስባል። ኢትዮጵያ ውስጥ ተምሮ ስራ ማግኘት ከባድ ነገር ሆኗል። ተምረህ ከአንተ የሚጠበቅብህን ነገር አድርገህ ቤተሰብ ስንት ለፍቶ አስተምሮ ቤተሰብ ይብን መርዳት እንኳን ባትችል ከቤተሰብ ወጥቶ ለራሱ ራስ መቻል አንድ ትልቅ ነገር ነው። አምሬፍ ሄልዝ አፍሪካ በኢትዮጵያ ይህን የወጣቶች የስራ አጥነት ችግር ለመቅረፍ የኢኮኖሚና የስነ ተዋልዶ ጤና ተጠቃሚነታቸውን ለማረጋገጥ ከፍታ የተሰኘ ፕሮጀክት ይፋ ያደረገው ሰሞኑን ነበር። የፕሮጀክቱ አስተባባሪ ቻላቸው ጥሩነህ ለአሜሪካ ድምጽ እንደገለጹት ከአሜሪካ መንግስት በተገኘ የ3.1 ቢሊዮን ብር ድጋፍ ይፋ የሆነው ፕሮጀክት ወጣቶች ያሉባቸውን የኢኮኖሚ፣ የጤና፣ የማህበራዊና የተሳትፎ ችግሮች መፍትሄ ይሰጣል ተብሎ ታምኖበታል። 2 ሚሊዮን ወጣቶችንም ተጠቃሚ ያደርጋል ነው የተባለው። አንደኛ በፎርማል ቅጥር እንዲሄዱ የምናደርገው ይሆናል። ለሱም የሆኑ ስልጠናዎች፣ የክህሎት ማዳበር ስራዎች፣ የማገናኘት ስራዎች እንሰራለን። በዚህኛው ደግሞ እንደ አንተርፕርነርሺፕ፣ የቢዝነስ ማኔጅመንት እና ሌሎች ስራዎች ላይ እናግዛቸዋለን። ስልጠና በመስጠት ቢዝነስ የተሳካላቸውን ሰዎች እያመጣን ልምድ እንዲቀስሙ እናደርጋለን። በተለይ የወጣቶች የቁጠባ ባህል እንዲጎለበት ትኩረት ተደርጎ እንደሚሰራ አስተባባሪው አስረድተዋል። ወጣቶቹን ያማከለ አገልግሎቶችን መስጠት ዘርፉ በዛ ይላል። ለምሳሌ የስነ ተዋልዶ ጤና አንደኛው ነው። ከትምህርት ውጭ የሆኑ በየጎዳናው የሚኖሩ ወጣቶች ሊኖሩ ይችላሉ። እነሱን አምጥተን የማንበብና የመጻፍ ክህሎታቸውን አዳብረን የስራ ፈጠራ እና የስራ እድል የማገናኘት ስራ እንሰራለን። ፕሮጀክቱ ወጣቶች የነገ ሳይሆን የዛሬ መሪዎች እንዲሆኑ አቅማቸውን የማጎልበት፣ የባህሪ ለውጥ እንዲያመጡ የመደገፍ ዝርዝር ተግባራትንም ያካትታል ይላሉ አቶ ቻላቸው። በፕሮጀክቱ ተጠቃሚ ለመሆን ግን ወጣቶች ዴሞክራሲያዊ ምርጫንና አመራርን የተለማመዱበት አደረጃጀት ያስፈልጋቸዋል ባይ ናቸው። በተደራጁበትና አዋጭ ነው ባሉት የሙያ ዘርፍ እንዲሰማሩም ከብድር ጀምሮ የሙያ ስልጠና እንደሚመቻችላቸው አያይዘው ጠቅሰዋል። መመልመል የሚያስችል የመጀመሪያው ክራይቴሪያ አድርገን የምናስቀምጠው ወጣቶች ተደራጅተው ራሳቸው በሚመሩት በዲሞክራቲክ ኤሌክሽን የማህበረሰብ ተወካዮቻቸው አብረው ሆነው በነጻነት ያንን አቋቁመው ሲመጡ ብቻ ነው። ፕሮጀክቱ በታሰበላቸው ልክ አልተንቀሳቀሱም የተባሉ የወጣት ማዕከላትን የማነቃቃትና አገልግሎታቸውን የማሳደግ ስራ በተጨማሪነት ይሰራል ተብሏል። ይሄ ፕሮጀክት ቁጥሩን ስናየው 60 ሚሊዮን ትልቅ ብር ሊመስለን ይችላል። በዶላር 3.1 ቢሊዮን ብር አካባቢ ነው። ግን ኢትዮጵያ ውስጥ ከ30 ዓመት በታች የሆኑ ወጣቶች ቁጥር ብቻ ብናይ ወደ 72-73 ሚሊዮን ይሆናል። እነዚህ ወጣቶች ውስጥ እኛ ለመድረስ ያሰብነው በአምስት ዓመት ጊዜ ውስጥ ከተሳካልን፣ ተስፋ አድርጋለሁ ይሳካልናል፣ 2 ሚሊዮን ነው። ይሄ በፈረንጆቹ አባባል ኤድሮፒና ኖሽን ነው። በጣም በጣም ትንሽ ቁጥር ነው እና የችግሩ ግዝፈት ሰፊ እንደሆነ እንረዳለን። ከዚህ ቀደም ወጣቶችን የስራ ፈጠራ ባለቤትና የኢኮኖሚ ተጠቃሚዎች ለማድረግ የተጀመሩ እንቅስቃሴዎች የታሰበላቸውን ያህል ውጤታማ ለመሆናቸውን ጉዳዩ ያገባናል የሚሉ አንዳንድ አካላት በተለያዩ መድረኮች ሲናገሩ ይሰማሉ። አንዳንዶቹ ከዚህም ማለፍ ብለው ወጣቶችን የስራ እድል ተጠቃሚ ለማድረግ ከዓመታት በፊት በመንግስት በኩል ተበጅቶ የነበረው 10 ቢሊዮን ብር የት ደረሰ የሚል ጥያቄም ያስከትላሉ። እንደ ወጣት ዮናስ አይነቶቹ ደግሞ ለወጣቶች ተብለው ተዋውቆ የነበሩ ፕሮጀክቶች የፖለቲካ ማስፈጸሚያና የግለሰቦች መጠቀሚያ ሆነው ማለፋቸውን ያስታውሳሉ። ብዙ ጊዜ ወጣቱ ተጠቃሚ ያደርጋል
አይደለም። በየሰፈሩ ምን ያህል ወጣት አለ፣ ምን ያህል ወጣቱ ተምሮ ስራ አግኝቷል፣ ምን ያህል ወጣት ተምሮ ተደራጅቷል የሚለው ነገር የሚያሳስባቸው አይመስለኝም። በወሬ ደረጃ እንዳለን እናውቃለን፣ ግን መንግስትም ሆነ የውጭ ድርጅትም እንደሚያቋቁመው ወጣቱ በዛ ልክ ተሳትፎ የለውም እና ይሄ ነገር ቢመጣም ብዙ ለወጣቱ ተደራሽ ነው ብዬ አላስብም። ሀገራችን ላይ ጦርነት የሚበዛው በዚህ ምክንያት ነው፣ ስደት የሚበዛው በዚህ ምክንያት ነው፣ ሌብነት የሚበዛው በዚህ ምክንያት ነው። ተምሮ ዕለት ጉርሱን ካጣ ሰው ሊሰርቅ ይችላል። የከፍታ ፕሮጀክት አስተባባሪ ከዚህ ቀደም የነበሩ ችግሮች እንዳይደገሙ የራሳችን ያሉትን የክትትል የምዘናና የድጋፍ ስርዓት እንዘረጋለን ብለዋል። ከአሁን በፊት የተከሰቱ በሌሎች አደረጃጀቶች ችግሮች እንዳይደገሙ ክትትልና የድገፋ ስርዓት ዘርግተናል። እሱን እየዘረጋን እያሳደግ ነው እንሄዳለን። ፕሮጀክቱ አዲስ አበባን ጨምሮ 18 ከተሞች ላይ የሚተገበር ሲሆን በትግራይ ያለው የጸጥታ ችግር ከተስተካከለ ደግሞ መቀሌንም ያካትታል ነው ያሉት አስተባባሪው። ፕሮጀክቱ ይፋ ሲደረግ በአጋርነት የተገኘውን የሴቶችና ማህበራዊ ጉዳይ ሚኒስትርን በተነሱት ስጋቶች፣ በተቋሙ ድርሻና መሰል እንቅስቃሴዎች ዙሪያ ምላሹን ለማካተት ያደረግነው የስልክ ሙከራ ለጊዜው አልተሳካም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።